በአማራ ክልል የማጠናቀቂያ ምዕራፍ ላይ የሚገኙ የልማት ስራዎች በቀሪ ጊዜያት እንዲጠናቀቁ ርዕሰ መስተዳድር አረጋ ከበደ አሳሰቡ። ርዕሰ መስተዳድሩ በባህር ዳር ከተማ እየተገነቡ የሚገኙ የልማት ስራዎችን ተመልክተዋል። በግንባታ ላይ የሚገኙ የመንገድ ስራዎች፣ የባህር ዳር ዓለም አቀፍ ስታዲየምና ጣና ዳርን የማስዋብ ፕሮጀክቶች የምልከታው አካል ናቸው። ርዕሰ መስተዳድር አረጋ ከበደ በከተማ አስተዳደሩ በበጀት ዓመቱ መጠናቀቅ የሚገባቸው ስራዎችና እንዲጠናቀቁና ለቀጣይ ዓመት የሚዛወሩ ስራዎችን ሳይጎዱ ለማሻገር አቅጣጫዎች መቀመጣቸውን ገልጸዋል። ችን ዋነኛው ዓላማ ቀደም ሲል በበጋ ወቅት ሲከናወኑ የነበሩ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች የአንዳንዶቹ የመጠናቀቂያ ጊዜያቸው ደርሷል። አንዳንዶቹ ደግሞ በክረምቱ ወቅት ተጨማሪ ጉዳት እንዳይደርስባቸው አፈጻጸማቸውን ማስተካከል ስለሚያስፈልግን ሌሎች የስራ ባልደረቦችም በሌሎቹ አካባቢዎች ሄደዋል። ይህንኑ ተግባር እንዲፈጽሙ አቅጣጫ ሰጥተን በጋራ ተነጋግረን ይህንኑ እያከናወኑ ነው ያሉ በሁሉም የክልሉ አካባቢዎች የወጡ አመራሮች ጋር በነገው ዕለት ውይይት እናደርጋለን። ስብሰባዎች አሉን። እንዴት ግንባታዎችን በፍጥነት እናጠናቅ የሚለውን እንነጋገራለን ማለት ነው። ከዚህ ቀጥሎ የሚኖረን ስራ የሚመረቁትን እንመርቃለን። የሚከርሙትን ደግሞ በሚቀጥለው በጀት ዓመት የተሻለ በጀት መድበን ለማከናወን ጥረት የምናደርግበት ጊዜ ይሆናል ማለት ነው። የባህር ዳር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ፕሮጀክቶችን በተመለከተ በክልሉ መንግስት በተሰጠው አመራር መሰረት እንደሚሰራ ገልጸዋል። ወደ 22.2 ኪሎ ሜትር የአስፋልት መንገድ አለ። ይሄ 8.5 ኪሎ ሜትሩ በተወሰነ ደረጃ እስከ 2.5 ኪሎ ሜትር አስፋልት መልበስ የሚችልበት ደረጃ እንዲደርስና ቀሪው ደግሞ በሚቀጥለው ዓመት ተሸጋግሮ የሚሰራ እንደሆነ፣ ከዚህ ውጪ ያሉት የአስፋልት መንገዶቻችን ግን በዚህ ዓመት ተጠናቀው በዓመቱ መጨረሻ አካባቢ ለመርቃት መብቃት እንዳለባቸው ክቡር ፕሬዝዳንቱም ያሉበትን ሁኔታና በዚህ ጊዜ ውስጥ በፍጥነት መጨረስ ያለባቸውን ፕሮጀክቶች በፍጥነት የጊዜ ገደብም ጭምር አስቀምጠው ነው አመራር የተሰጠበት።